አገራችን በአነስተኛና መካከለኛ ኢንተርፕራይዝ ስርአት ወጣቶችን በየአካባቢው መመልመል የተጀመረው በ1997 ዓ ም እንደነበር ይታወሳል አነስተኛ ተብለው የሚመደቡት ገና ጀማሪዎች ሲሆኑ ቁጥራቸው ከአምስት በታች በሆኑ ሰዎች ይንቀሳቀሳሉ መካከለኛዎቹ ደግሞ ከአምስት እስከ ሁለት መቶ የሚሆኑ ሰዎችን ቀጥረው በተሻለ ቴክኖሎጂና ካፒታል የሚንቀሳቀሱ ናቸው ሁለት አስርተ አመት ሊሞላው ጥቂት የቀረው የአነስተኛና ና መካከለኛ ንግድ ዘርፍ ዛሬ ላይ ሲታይ ባለበት እየሄደ ያለ ይመስላል ለዚህ ብዙ ጥናትና ምርምር የሚያሻውሙ አይደለም የዛሬ 18 ዓመት ገደማ ሲቋቋሙ ለምሳሌ በብረታ ብረት ስራ ተሰማርተው በርና መስኮት በማምረት የጀመሩት ዛሬም በርና መስኮት እያመረቱ ነው በብሎኬትና በሲሚንቶ ውጤቶች ላይ የተሰማሩት አሁንም እዛው ላይ ናቸው አብዛኞቹ ግን ያሉበት ደረጃ ያኔ እንደተፈጠሩ ናቸው ማለት ይቻላል መንግስት ለነዚህ አነስተኛና መካከለኛ እንቀሳቃሾች ነጻ የመስሪያ ቦታ ወይም ሼድ ነጻ ኤሌክትሪክ ኃይል ማቅረቡ ማለፊያ ስራ ነው ነገር ግን ከውጭ ማሽኖችን አስመጥተው ስራቸውን ማስፋፋትና ወደ መካከለኛ ኢንዱስትሪ እንዳያድጉ ዋነኛ ማነቆ የውጭ ምንዛሬ ችግር ነው ከዚህ አንጻር ለአነስተኛ ኢንተርፕራይዞች መንግስት ከሚያደርግላቸው የስራ ቦታ ጎን ለጎን ለአነስተኛ ስራ ፈጣሪዎች ብቻ ማሽኖችንና መለዋወጫዎችን እንዲሁም ተዛማች ስልጠና በማቅረብ ድጋፍ የሚያደርጉ ድርጅቶች አሁን አሁን ላይ ብቅ ብቅ እያሉ ነው አነስተኛ ኢንተርፕራይዞች ለሚጠይቁት ድጋፍ ከማይክሮፋይናንስ ድርጅቶች ጋር በመተባበር ማሽኖችን በማቅረብ ከሚሰሩ ድርጅቶች መካከል አቶ አወቅ አስራት አንዱ ናቸው እሳቸው ኤልዳድ የተባለ ድርጅት ስራ አስኪያጅ ሲሆኑ ከወጣት ስራ ፈጣሪዎች ጋር እንዴት እንደሚሰሩ ነግረውናል እኛ ጋር የሚመጡት አብዛኞቹ ከስሞል ስኬል ሚዲየም ስኬል ያሉ ኢንተርፕራይዞች ወደ ማኑፋክቸሪንጉ ሊገቡ ያሰቡ ወጣቶች ኢነርጂ ያላቸው ገንዘብ ግን ብዙ የሌላቸው አንዳንዶች ደግሞ ገንዘብ ይዘው አይዲያ ይዘው ግን ወደ መሬት ማውረድ ያቃታቸው እንደሱ አይነት ሰዎች ነው ብዙ ይመጡት ስለዚህ እነሱን በምን መስመር ወደሚያስቡት ጎል እናድርሳቸው የሚለውን በደንብ አስበን ነው የምናወራቸው ከመጀመሪያ ጀምሮ ፎሎፕ እናረጋቸዋለን የፎሎፕ ሺት አለን እያንዳንዱን ከስተመር ሲመጣ ምን ነበር መጀመሪያ ምን ደረሰ አሁን ማለት ነው አብዛኞቹ ወጣቶች ስራ ሲጀምሩ ከቤተሰብ ከዘመድ በሚገኝ ትንሽ የመነሻ ካፒታል ነው በወፌ ቆመሽ ደረጃ ላይ ያሉ ወጣቶች ለብድር የሚሆን ቤት ወይም መኪና ከየት ሊያመጡ እንደሚችሉ ሲታሰብ በራሱ የሚያስገርም ነው ይኸው የብድር ዋስትና ችግር በሌሎች ሀገራትም የሚታይ ነው ሌላው የአነስተኛና መካከለኛ ዘርፉን አላላውስ ያለው ደግሞ በጨረታ የሚያገኙት ስራዎች በቂ ማሽነሪዎችና ተያያዥ የሰው ሀብት ችግሮች ናቸው በዚህ ምክንያትም እነዚህ ኢንተርፕራይዞች ተወዳዳሪ እንዳይሆኑ ያደርጋቸዋል ሌላው መንግስት ለዘርፉ በቂ ትኩረት አለመስጠቱና ክትትል አለማድረጉ በብዙዎች ዘንድ የሚሰነዘር ትችት ነው ነገር ግን ከቅርብ ጊዜ ወዲህ በሁሉም ክፍለ ከተሞች በተከፈቱት የካፒታል እቃ አቅራቢዎች ከግሉ ዘርፍ ጋር ትስስር በመፍጠር በተሰራ ስራ ስራ ፈጣሪዎች በሁለት ዓመታት ውስጥ ለውጥ ማምጣት ችለዋል ከእነዚህም መካከል አቶ አንተነ ደግፌ አንዱ ናቸው መጀመሪያ ሀሳቡም ኮንስትራክሽን ስራ ላይ እየሰራው ስለነበረ ማኒፋክቸሪንግ ስራ ና እንዲ ከብረት ጌ ስራ መስራት ፈልግ ነበር ከዛ አንጻር ያንን አስብ ስለነበረ እንዴት መስራት አለብኝ እንዴት መጀመር አለብኝ የሚለው ሀሳብ ሲመጣልኝ ያው በመንግስት በኩል የተለያዩ የብድር ተቋም መስላል እሱን ኦፖርቹኒቲ በመጠቀም ወደ ማኒፋክቸሪንግ ደግሞ ማኒፋክቸሪንግ ዘርፍ የሚደገፍ ዘርፍ ስለነበረ መንግስት ደግሞ ይህን ኦፖርቹኒቲ እስካመጣ ድረስ ያው በሱ ኦፖርቹኒቲ ተጠቅሜ ወደዚህ ስራ መግባት እንደምችል አመንኩና ወደዚህ ስራ ገባው ማለት ነው አስመጪው አምጥቶ ተክሎ አስሞክሮ ነው የሚያስረክብ አመጣል ይተክልላል ተክሎ ይሞክርልሃል አስሞክሮ በቪዲዮ ተቀርጾ ኮንፊርም ተደርጎ ነው እኛም ፊርማ ምንፈርምለት ለሱ ክፍያ እንዲከፈለው ያ ደግሞ ሌላ አንድ ኦፖርቹኒቲ ነው ያው የኔ ደግሞ የራሴ ያው ከዚህ ስክሬቸር ምናምን ስለተከልኩ ብዙ አልከበደንም ማሽኑን ከባድ አልነበረም ግን ያም ቢሆን ሪስኩን ላለመውሰድ ራሱ ነው አስመጪው ሪስኩን ወስዶ ባለሙያ ይዞ መጥቶ ሞክሮ ስልጠና ሰጥቶልን ሰራተኞች ራሱ እንደዚህ ነው እንደዚህ ነው የሚሰራው ብሎ በራሱ አርጎ ነው ያስረከበ ማሽኑ የዛኔ እኛ ለክፍያ እንፈርምለታለን ማለት ነው ቴክኒካል ቲማችን አውትስታንዲንግ የሆንና ውጭ ያለ ነው የተለያዩ ፋብሪካዎች ላይ የሚሰሩ ኤሌክትሪሽያኖች ማሽን ባለሙያዎች አሉ ከእነሱ ጋር ነው ኢንትግሬት አድርገን የምንሰራው ለምሳሌ አንድ ፕሮጀክት ስንቀበል ለአዲስ ካፒታል ለምሳሌ አንድ ፕሮጀክት ሲሰጠን ኦሮሚያ ካፒታል አንድ ፕሮጀክት ሲሰጠን ከመጀመሪያ ጀምሮ ቴክኒካል ቲሙ ያየዋል የሚመጣውን የማሽን ስፔሲፊኬሽን እሱን ቼክ አድርጎ ከስፔሲፊኬሽን እንሰጣቸው እና በዛ ስፔሲፊኬሽን መሰረት ፕሮሰስ አድርገው ይመጣሉ እነሱ ጋር ፋይናል አግሪመንት ስንፈርም ከካምፓኒው ጋር ልናስመጣላቸው ከዛን ጊዜ ጀምሮ ያለውን የማሽን ኢምፖርት ሲስተም እኛ አንድል እናደርጋለን በቢሮ ደረጃ ማሽኑ እዚህ ሲመጣ ግን ቀጥታ የምናገናኛቸው ከቴክኒካል ቲሙ ጋር ነው እና ቴክኒካል ቲም ሚኒመም አራት ሰውን ላንድ ለአንድ ፋብሪካ እንደ ማሽኑ ሳይዝ ከአራት ሰው እስከ ሀያ ሰው መድባለን ከዛ ግን እዛ ኢንስቶል ሲያረጉ አብረው እንዲያደረጉ እናደረጋቸዋል ምክንያቱም ኤኒ ነገር ሲበላሽ ነገር ራሳቸው ሜንቴን እንዲያደረጉት እንፈልጋለን ሁለተኛ ሁሉንም ማሽነሪ ስናመጣ ስፔር ናል እናመጣላቸዋለን እዛ የሚቀመጥ እነሱ ጋር እንዳይቸገሩ ማለት ነው ማሽኑ በተበላሸ ሰዓት ስፔር ፓርቱን ካላገኙት ይቆማሉ አንድ ወር ሁለት ወር እስኪመጣ ስለዚህ በሱ በሱ የሚረዷቸው ቲሞች አሉ ስማቸው አነስተኛ ና መካከለኛ ይባሉ እንጂ ዘጠና በመቶ የሚሆነው የአለማችን የንግድ ስራዎችን ያጠቃልላሉ በአለም ሀምሳ በመቶ የሚሆነው የስራ እድሎች የሚያመነጩትም እነዚሁ ድርጅቶች ናቸው በተለይ በአውሮፓ 99 በመቶ ሰራተኛ ተቀጥሮ ኑሮውን የሚገፋው በእነዚሁ ድርጅቶች ነው ወደ ሀገራችን ስንመለስም የብሔራዊ ባንክ ባለፈው የፈረንጆች 20221 21 ዓ.ም ምረት ባወጣው ሪፖርት መሰረት ባለፉት ተከታታይ ሶስት አመት ብቻ በርካታ ኢንተርፕራይዞች በብድርጦትና በሌሎች ምክንያቶች በመዘጋታቸው ወደ አንድ ሚሊዮን የሚሆኑ ወጣቶች ስራቸውን አጥተዋል በፈረንጆች 2018 እስከ 2021 ውስጥ አዳዲስ ኢንተርፕራይዞች የተመዘገቡ ቢሆንም በአጠቃላይ የተሰጣቸው ብድር ግን እየቀነሰ መሄዱ ይነገራል መንግስት አምራች ዘርፉን በፍጥነት ለማሳደግ በማሰብ ያመቻቸውን ፋይናንስ አስመልክቶ በአዲስ አበባ ብቻ ሳይሆን በክልሎች በሚኖሩ ወጣቶች ዘንድም የመረጃ ክፍተት እንዳለ ለመረዳት ይቻላል ብዙ ወጣት ላይ ፐርሰናል የማየው ችግር ተስፋ መቁረጥ በቃ ቻሌንጅ በየስቴፑ ቻሌንጅ አለ ያ ቻሌንጅ እያጠነከረ ካሌደ በስተቀር ተስፋ ከቆረት በቃ አብረህ ነው የሆን ነገር ስትሄድ ሁልጊዜ የስ የለም ኖ ሲኖር እለ ይዞ ወደ የስ ሜሄድ አለብህ ነው ኦልሞስት ይህን ለመጀመር ከአንድ አመት በፊት ከዛ አሁን አንድ አመት ቢሆነ አመት በፊት ነበረ ፕሮሰስ አደርግ ነበረ የነበሩ ያ ማለት ብዙ ቻሌንጆች ነበሩ እነዛን ስቴፕ እያደረክም እና ቻሌንጅ አለ ያሰብከው ግብግ ላይ ለመድረስ ተስፋ ሳቆርት ከደረስ ምንም እንት ከዛ በተረፈ መንግስት ያመቻቸው የማኒፋክቸሪንግ ብድር አለ ያንን ብድር መጠቀም ሰው አለበት ብያ ምን ብዙ ጊዜ አዲስ ካፒታል የሚያቀርበው ፋይናንስ የሚያደረገው ማሽን ብቻ የሚገዛለን ብድር እኔ በጣም ሙሉ ጊዜ አዝናለሁ ሰልፍ መሆኑ ነበረበት ቦታው ድርጅቱ ላይ ለምነው ነው ነው እነሱ የሚያበድሩት ብዙ ጊዜ ለምነው በቃ ኑ ተበደሩ እያሉ ነው አብዛኛው ጊዜ እና ይሄን ደግሞ ወጣቱ ይሄን ኦፖርቹኒቲ የተዘጋጀው ለወጣት ነው ዞሮ ዞሮ ወጣቱ ስራት እንዳይሆን የተመቻቸ ፕሮግራም ነውና ይህንን እንደ ኦፖርቹኒቲ ጠቅመው ፈርዘር ቻሌንጅ ቢኖር እነዛን ነገሮች እያለፉ እንዲሄዱ ማድረግ ብር የለኝም እንደዚህ የለኝም ዘመድ የለኝም የሚሉ ምክንያቶችን ትቶ እያንዳንዱ ሰዓት እያንዳንዱ ጊዜውን ተጠቅሞ ያለውን ቻሌንጅ አብሮ መጠቀም ያስፈልጋል አሁን አሁን አነስተኛ ና መካከለኛ ኢንተርፕራይዞች በቁጥር እየመነመኑ እየተዘጉ ሌሎች ደግሞ የሰራተኞቻቸውን ቁጥር ቀንሰው አሉ ለማለት ያህል ይንቀሳቀሳሉ አሁን መንግስት ባመቻቸው ና መካከለኛ ዘርፉን ለመታደግ በተለይ በማሽን ና በመለዋወጫ አቅርቦት ላይ ለተሰማሩት ባለሀብቶች አስፈላጊውን ድጋፍ ሊያደርግላቸው ይገባል ለወጣቶችም ቢሆን በየአካባቢው ባለቤት የሌላቸውና ለረዥም ጊዜ ተዘግተው የከረሙ ሼዶችን ስራ ለተጠሙ ስራ ፈጣሪዎች መዋል ቢችሉ መልካም እድል ሊፈጥር ይችላል የሚለውን በመጠቆም ዝግጅታችንን በሚከተለው መልእክት እናበቃለን አንዳንዴ ምን ይሆናል መቶ ሰው ምን ልስራ ነው የሚለው ስለዚህ ምን ነበረ የምትሰራው ብዬ ነው ጀምረ ሳ ላይ ምንድነው በግራውንዳቸው ዳቦ ቤት ነበር ተቀጥሮ የሚሰራው ስለዚህ አንድ ኖሃ ቀነሰ ማለት ነው ኦረዲ የሚያውቀው ነገር አለ በዛ ላይ አድቫይዝ አድረገዋል ቢሮ ተቀጥሮ ነበር የሚሰራው ምን ቢሮ ስለዚህ እዛ ምን መስራት ይችላል ከዛ ከሚሰራበት ቦታ ምን ወደ ምርትነት መቀየር የሚችላል የሚለውን ነው ብዙ ጊዜ የሚጀምረው ከዛ ነው ስለዚህ አውቆ የመጣ ሰው ለእኔ ይቀላል ነው ማሽነሪ ቁጭ ብለን የትኛው ምርታማ ነው የትኛው ምርታማ አደለም የትኛው ሀገራችን ላይ መር ይፈልጋል ከውጭ የሚመጡ እቃዎች በዚህ ሴክተር ላይ ምን አሉ እነሱን ሰብስቲቱት እናርጋቸው ስለዚህ ለእሱ ደግሞ ይሄኛው ማሽን ብንመርጥ የሚለውን ዲቴይል ቁጭ ብለን እናወራለን ከመጀመሪያ ጀምሮ ስታየው ልክ መጨረሻ ላይ ፍሬ አፍርቶ ስታየው በጣም ደስተኛ ነው የምትሆነው ልክ ልጅ እንደ አይነት ነው የሚሆነው እና ስለዚህ እሱን አስመርጠ ናቸው ከዛ በኋላ ፋይናንስ ቀይ ይቀጥላል ፕሮጀክት አጥንተሃል ጨርሰሃል ንሰራውን ነገር ታቃለ ምን ያክል ኤሪያ እንደሚፈጅብህ ምን ያክል ገንዘብ እንደሚፈጅብህ ምን ያክል የሰው ሀይል እንደሚፈጅብህ ካወክ በኋላ የሚቀጥለው ስቴፕ ፋይናንስ ነው ፋይናንስ አንደኛው በካሽ ማምጣት ይችላሉ ካላቸው ሁለተኛው ደግሞ በብድር ነው ብድር ላይ ሁለት ነገር አለ አንደኛው ሊዝ ፋይናንስ ማሽኑ ራሱ የሚገዙ ተቋማት አሉ ሁለተኛው ደግሞ በባንክ ኮላተራል ቤት ወይ መኪና ሲሰው የሚበደሩታል ሞር ፎከስ ያደረግ ነው ወደ ጥቃቅኖቹ ና አነስተኞቹ ወደ ስራ ፈጣሪዎቹ ስለሆነ የሊዝ ተቋማቱን ላንሳለ ሊዝ ተቋማት አምስት ሊዝ ተቋማት አሉ ኢትዮጵያ ውስጥ አብዛኛው ሰው ነው ሀይ የለውም ትንሽ ሰው ነው የሚያውቀው ትንሽ ሰው ነው የሚጠቀምባቸው አዲስ አበባ ውስጥ ለአዲስ አበባ ኤሪያ ላይ ላሉ በአዲስ ካፒታል የሚባሉ የጉድስ አቅራቢዎች አሉ ኦሮሚያ ላይ ኦሮሚያ ካፒታል የሚባለው አሉ ኦሮሚያ ክልል ላይ ያቀርባሉ አዲስ አበባ ላይ ያሉት እስከ 10 ሚሊየን ብር ያክል ድረስ በጀት ይፈቅዳሉ ለማሽነሪ ጊዜ ኦሮሚያ ላይ እስከ 5 ሚሊየን ብድር ይፈቅዳሉ ንባሊያ ካፒታል የሚባል አማራ ክልል አለ እሱም እስከ 10 ሚሊየን ይፈቅዳል ደቡብ ላይ ደቡብ ካፒታል የሚባል ሀዋሳ ላይ አለ ደቡብ ክልል ላይ ላሉ ለሁሉም እነሱ እስከ አምስት ሚሊዮን ይፈቅዳሉ ወደ ድሬ ድሬ ካፒታል ወደ ሀረር ላሉ አለ እና እነዚህ ተቋማት ውስጥ ሄደው ፕሮፖዛል ነው የሚያቀርቡት ፕሮፖዛል ቲነንበር ዋናም ዝገባ ዝርዝር አላቸው እዛ አቅርበው ልክ ሲጠድቅላቸው እንደኛ አይነት ተቋማት ውስጥ ይልቋቸዋል እዚህ ፐርፎርማንስ እጥና ከእንደኛ ናሉ ሌሎች ድርጅቶች ተወዳድረን ስናሸንፍ እቃው ይመጣል ማለት ከዛ ገጥመን ትሬኒንግ ሰተን እንወጣለን ይሄ ነው ሆል ፕሮሰሱ አሁን ያለው